ሰላም ጤና ይስጥልኝ እንደምን አላችሁ ይህ የዘጠነኛ ክፍል ማቴማቲክስ ዩኒት 4 ኢንትሮዳክሽን ቱ ትሪግኖሜትሪ የሚለው ዩኒታችን ነው። በዚህ ቪዲዮ የዚህን ዩኒት የመጀመሪያ ክፍል እናያለን። ታዲያ እናንተም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ላይክ፣ ሰብስክራይብ እንዲሁም ሼር ማድረጋችሁን እንዳትረሱ። በየጊዜው የሚለቀቁ ቪዲዮዎች እንዳያልፏችሁ ደግሞ የደወል ምልክቷን በመጫን ማግኘት ትችላላችሁ ማለት ነው። አብራችሁ ቆዩ። መልካም ቆይታ። So እንግዲህ እዚህ ጋር ኢንትሮዳክሽን ቱ ትሪግኖሜትሪ ስለ ትሪግኖሜትሪ ኢንትሮዳክሽን ፓርት የምናይበት ዩኒት ነው ማለት ነው። ቤዚካሊ በዚህ ዩኒት ውስጥ እንግዲህ ሁለት ዋና ዋና ቶፒኮች አሉን። የመጀመሪያው ሪቪዥን ኦን ራይት አንግል ትራያንግልስ፣ ሁለተኛው ደግሞ ትሪግኖሜትሪክ ሬሾስ የሚል ቶፒክ ነው ያለን። ስለዚህ በዚህ ቪዲዮ የምናየው የመጀመሪያውን ሪቪዥን ኦን ራይት አንግል ትራያንግል የሚለውን ይሆናል ማለት ነው። So, as you can in the introduction, you have already studied about triangle, and in particular, right triangle in your earlier class. Okay? ከዚህ ቀደም እንግዲህ ስለ triangle ተምራችኋል። particularly right angle triangle ምን እንደሆነ በprevious class ወይም በ8ኛ ክፍል በ7ኛ ክፍል ትምህርታችሁ ተምራችሁታል ይላል ማለት ነው። So in this unit you will learn the relationship between angles and sides of a right angle triangle. በዚህ ዩኒት ውስጥ እንግዲህ የምንማማረው ምንድነው? በአንግል እና በሳይድ መካከል ያለውን ሪሌሽንሺፕ ስፔሻሊ ራይት አንግል ትራያንግል ላይ ያሉ አንግሎችን እና ሳይዶች እንዴት ሪሌሽንሺፕ ወይም እንዴት አይነት ዝምድና እንዳላቸው እያየን እንቆያለን ወይም ባጭሩ እንማማራለን ማለት ነው። ስለዚህ እዚህ ጋር እንግዲህ ሪቪዥን ኦን ራይት አንግል ትራያንግልስ ሪቪዥን ሲል in the previous lesson in the previous grade level ወይም ክላስ ወይም in the earlier class ተምራችሁታል እያለ ነው። just ክለሳ ነው because በ8ኛ ክፍልና በ7ኛ ክፍል ትምህርታችሁ ስለ ትራያንግል ስለተቀመጠ that is a revision ያልንበት ምክንያት ለዚህ ነው ማለት ነው። So first let us define what right angle triangle means. A right angle triangle is a type of triangle that has one of its angle equals to 90 degrees. አይታችኋል። right angled triangle የምንለው እንግዲህ ትራያንግል ነው፣ ግን ከሌሎች ትራያንግሎች የሚለየው ከሶስቱ አንግሎች አንደኛው 90 ዲግሪ ይለካል። ስለዚህ ከሶስት አንግሎቹ አንዱ አንግል 90 ዲግሪ የሚለካ ከሆነ ይሄ ትራያንግል right angled triangle እንለዋለን ማለት ነው። right angled triangle. The opposite sides to the right angle is called the hypotenuse. እዚህ ጋር መያዝ ያለባችሁ ማስተዋሻ the opposite side to the right angle ከራይት አንግሉ በተቃራኒ በኩል ያለው ሳይድ ሃይፖተነስ ይባላል። ለምሳሌ ፊገር እዩት። ራይት አንግል ማለት ቢ ላይ ያለውን 90 ዲግሪ የሚለካው በቢ በተቃራኒ በኩል ያለው ኤች ማለት ሃይፖተነስ ማለት ነው። ሃይፖተነስ ይባላል ማለት ነው። The relationship among the three sides is b square plus p square which is equal to h square. ያ ማለት ይሄኛው ሳይድ ስኩዌር ሲደመር ይሄኛው ሳይድ ስኩዌር which is equals to this square. ያ ማለት እዚህ ጋር ቢ ያለች እችን ስኩዌር አድርገን ኦኬ ሲደመር የፒ ስኩዌር እኩል ይሆናል ከሃይፖተነስ ስኩዌር ጋራ እኩል ነው ይለናል። ይህ እንግዲህ በራይት አንግል ትራያንግል ጊዜ ያሉ ሳይዶች ሪሌሽንሺፕ ወይም ዝምድና ነው። Example 1. What is the maximum degree measures of the interior angle of a right angle triangle? B. If one of the angle of the triangle is 90 degree and the other two are equals to 45 degree each, what do you call such a triangle? ተመልከቱ ሁለት ጥያቄዎች ተሰጥተዋል። አንደኛው what is the maximum degree measure of the interior angle of right angle triangle? የራይት አንግል ትራያንግል ውስጣዊ የአንግል መጠን ወይም ማክሲመም የአንግል ሜዠርመንት ምን ያክል ነው? ሁለተኛው ደግሞ ራይት አንግል ትራያንግል ነው እንግዲህ 90 ዲግሪ አንዱ 90 ዲግሪ ተብሎ ተሰጥቷል። ሌሎች 45 ቢሆኑ የትራያንግል ምንድነው እንችላለን አይነት ጥያቄ ነው። ስለዚህ as you observed in figure እዚህ ጋር እንግዲህ ፊገር እንደተረዳችሁት ኦኬ የራይት አንግል ትራያንግል ፊገር ነው።
one of the angle of the right angle triangle is 90 degree አንደኛው 90 ዲግሪ ይለካል ብለናል ቢ ላይ ያለው ማለት ነው እዚህ ጋር the sum of the measure of the other two angles of the triangle is 90 degree ሌላው ደግሞ ከ90 ዲግሪ ውጭ ያሉት ሌሎች ሁለቱ አንግሎች ተደምረው 90 ዲግሪ መምጣት አለባቸው so that the maximum degree measures of the interior angles of a right angle triangle is 90 degree አይታችኋል so the maximum degree measure of the interior angles of the right angle triangle is 90 degree ምን እያለ ነው አሁን ሶስት አንግሎች አሉ ከሶስቱ አንግሎች ማክሲመም ሜዠር ሊያደርግ የሚችለው 90 ዲግሪ ነው በራይት አንግል ትራያንግል ጊዜ ማለት ነው ግን ሳሜሽን ከሆነ የተጠየቀ አጠቃላይ ውስጥ ላይ ያለው የትራያንግል ኢንቴሪየር አንግል ድምር ስንት ነው ከተባለ 180 ነው 180 ነው ግልጽ ለማድረግ ያክል ይሄ 90 ዲግሪ ከሆነ ሲ ላይ እና ኤ ላይ ያሉ ድምሮች 90 መምጣት አለባቸው ምክንያቱም 90 ሲደመር 90 180 መሆን ስላለበት so በራይት አንግል ትራያንግል ጊዜ ትልቁ አንግል ኦኬ ትልቁ ውስጣዊ አንግል ስንት ነው መሆን ያለበት 90 ዲግሪ ነው ሌሎቹ ደግሞ ድምራቸው ነው 90 ዲግሪ መሆን ያለበት የኤ እና የሲ ድምር 90 ዲግሪ ነው እንጂ ሲ 90 ዲግሪ ሊሆን አይችልም ቢም ብቻውን 90 ዲግሪ ሊሆን አይችልም ወደ ቢ ስንመጣ ደግሞ እንግዲህ one angle of a triangle 90 degree ቢሆንና ሌሎቹ ደግሞ 45 ቢሆኑ ይሄን ትራያንግል ምን እንለዋለን ነው የሚለው if one of the angle of the triangle is 90 degree and the other two angles measure 45 degree each then the triangle is called isosceles right triangle አይታችኋል isosceles right angle triangle እንለዋለን isosceles ማለት ሁለቱ ሳይዶቹ እኩል ይሆኑ where the adjacent sides to 90 degree are equal in length እዩት ይህን ስል ተመልከቱት አሁን ይህ right angle triangle ነው እዚህ ጋር አንግል ቢ 90 degree measure ያደርጋል አንግል 45 አንግል ሲ ደግሞ 45 የተሰጠን ጥያቄ right angle triangle ሆኖ አንደኛው 90 ዲግሪ እየለካ ማለት ነው ሌሎቹ 45 ቢሆኑ ትራያንግሉ ምን እንለዋለን የተባለው ስለዚህ እዚች ጋር 45 እዚህ ጋር 45 ከሆነ ይሄ ሌንግዝ AB ኦኬ ሳይድ ሌንግዝ AB እና BC እኩል ናቸው ሁለቱ ሳይዶቹ እኩል ከሆኑ ደግሞ ያ ትራያንግል አይሶስለስ ትራያንግል ይባላል አይሶስለስ ትራያንግል ሆኖ right angled ከሆነ ደግሞ isosceles right angle triangle እንለዋለን ይላል ማለት ነው here we have a note for right angle triangle we also have the following basic properties right angle triangle እንግዲህ የሚከተሉት እዚህ የተዘረዘሩት ነገሮች በሙሉ ባህሪዎቹ ወይም መገለጫዎቹ ናቸው one angle is always 90 degree right angle አንደኛው እዚህ ጋር ቢ ላይ የምታዩት በምን ጊዜም 90 ዲግሪ ነው አንደኛው right angle triangle ተሆነ አንደኛው አንግል 90 ዲግሪ ነው ምን ጊዜም ወይም right angle ነው the opposite sides to angle 90 degree is hypotenuse በ90 ዲግሪ በተቃራኒ ያለው ደግሞ hypotenuse ይባላል the hypotenuse is always the longest side hypotenuse የሚባለው ያ ማለት side AC is the longest sides for this triangle 3 the hypotenuse is always the longest ብለናል 4 the sum of the other two interior angle is equals to 90 degree okay each angle is acute ሌሎቹ አንግል A እና አንግል C ተደምረው ምን ጊዜ 90 ዲግሪ መምጣት አለባቸው እያንዳንዳቸው acute ናቸው acute ማለት ሹል አንግል ከ90 ዲግሪ በታች ከሆነ acute angle ወይም ሹል አንግል ይባላል ስለዚህ አንግል A እና አንግል C they are acute and their summation is 90 degree okay next the other two sides adjacent to the right angle are called base and perpendicular side አይታችኋል ከ90 ዲግሪ ጎረቤት የሆኑት ወይም adjacent የሆኑት ሳይዶች ወይም ጎኖች ምን ይባላሉ base and perpendicular side ይባላሉ base ማለት የቢ በቢ የተወከለው AB side AB
ወይም በስሞል ሌተር B የተወከለው that is the base and ሳይድ BC ደግሞ በP ተወክሏል ፐርፐንዲኩላር ሳይድ ይባላል ስለዚህ ቤዝ ፐርፐንዲኩላር ሳይድ እና ሃይፖተነስ If one of the angle is 90 degree and the other two angles are equals to 45 degree each, then the triangle is called isosceles right angle triangle ይባላል። ቅድም ላይ ያልነው ማለት ነው። isosceles right angled triangle where the adjacent side is 90 degree are equals in length. ስለዚህ 45 የሚለኩ ከሆኑ ከ90 ዲግሪ ጎን ላይ ያሉት ወይም ጎረቤት የሆኑ ሁለቱ ሳይዶች እኩል ናቸው እኩል ስለሆኑም ነው አይሶስለስ ያልነው ሁለቱ ሳይዶቹ እኩል ይሆኑ እንደማለት ነው if B, P and H are sides of right angle triangle as shown in the upper figure እዚህ ጋር እንደምታዩት እንግዲህ H, B እና P side of right angle triangle ናቸው ብንል we can write the relation using the Pythagoras theorem በምን በፓይታጎረስ ቴረም ሪሌሽንሺፓቸውን ማስቀመጥ እንችላለን ያ ማለት b square plus p square which is equal to h square or base square plus perpendicular side square which is equal to hypotenuse square እንደማለት ነው ስለዚህ እነዚህ basic property of right angle triangle ነው ማለት ነው again another example Find the length of the missing side. Right angle triangle ነው እንደምታዩት perpendicular side 4 unit ነው hypotenuse 6 unit ነው and base side x ነው so we have to find the value of the base or the length of the base so using the Pythagoras theorem perpendicular square plus the base square which is equal to hypotenuse square 4 square plus x square which is equal to 6 square. It results x square which is equal to 20 then x which is equal to ምን ይሆናል root 20 ይሆናል root 20 ማለት 2 root 5 ማለት ነው 2 root 5 ስለዚህ የx ዋጋ ስንት ነው 2 root 5 ነው ማለት ነው again another example find the heights of an equilateral triangle ABC with a length of 6 units. Find the height of an equilateral triangle ABC with a length of 6 units. First, what does mean equilateral? Equilateral triangle ማለት ሶስቱም ሳይዶች እኩል የሆኑ ማለት ነው። So, we have to find the height. እንደምታዩት የኢኩላተራል ትራያንግል ነው ሳይዶቹ 6 ናቸው። ሶ ሄይቱ ምን ያክል እንዴት ነው የምንሰራው እንግዲህ እዚህ ላይ ሶሉሽን ፓርቱ እንዳለ ሆኖ AHC የሚል ትራያንግል መውሰድ እንችላለን ወይም AHB መውሰድ እንችላለን እዚህ ጋር ይች ለምሳሌ ትራያንግል 1 ብንላት እና እዚህ ጋር ደግሞ ትራያንግል 2 ብንለው ኦኬ ትራያንግል 2 ብንለው ስለዚህ አንዱን እንውሰድ እዚህ ጋር ለምሳሌ የወሰደው ማንን መሰላችሁ AHBH ይላል ይችን ዋንን የወሰደ ትራያንግል 1 so H እንግዲህ ሚድ ፖይንት ስለሆነች የBC ሚድ ፖይንት ስለሆነች 6 ለ2 ስንከፍለው ከB እስከ H ያለው 3 ነው ኦኬ 3 ዩኒት ነው so ከዚህ እስከዚህ 3 ቤዙ ማለት ነው and perpendicular side ማለት ነው ሄይቱ አይታወቅም h እንለዋለን 6 ደግሞ hypotenuse ሆነል ስለዚህ we have to apply the Pythagoras theorem here so Pythagoras theorem በመጠቀም እንግዲህ AH square plus BH square እዩ AH square plus BH square which is equal to AB square that is x square plus 3 square which is equals to 6 square okay x ማለት እዚህ ላይ ሃይፖተነሱ ማለት ነው then plus 3 square which is equal to 6 square ስለዚህ እቺን ወደዚህ ወሰዷት 3 ስኩዌርን ወደ 6 ስኩዌር ወሰዷት 36 ሲቀነስ 9 27 ይመጣል x square equal to 23 27 then x means root 27
ይሆናል። ስለዚህ ፕላስ ኦር ማይነስ 3 ሩት 3 ነው የሚመጣው። ግን ሌንግዝ ምንጊዜም ፖዘቲቭ ስለሆነ ፕላስ 3 ሩት 3 የሚለውን እንወስዳለን ማለት ነው። ስለዚህ the height for this triangle or this isosceles equilateral triangle is 3 root 3 units. okay 3 root 3 ዩኒት ይሆናል ማለት ነው። ኦኬ ኤክሰርሳይሶች እንግዲህ በተደጋጋሚ እንዲሰራላችሁ እየጠየቃችሁኝ ነው። ኤክሰርሳይስን ለመስራት ከስር የኤክሰርሳይስ አካውንት አለ። እሱን ሰብስክራይብ አድርጉት። ኦኬ እሱን ሰብስክራይብ አድርጉት። ሁሎችንም ኮርሶች ማትማቲክስ ሊሆን ይችላል፣ ባዮሎጂ ሊሆን ይችላል፣ ፊዚክስ ሊሆን ይችላል፣ ሁሎችንም ኤክሰርሳይሶች እንዲሁም ሪቪው ኤክሰርሳይሶች፣ ሳመሪ ምናምን እነዚህ ነገሮች ብዙ ጥያቄዎች የሚሰሩበት አካውንት ነውና ሰብስክራይብ አድርጉት። እዛ ጋር ታገኙታላችሁ ማለት ነው። ይሄንን ሌላው ኮንቨርሽን ኦፍ ዘ ፓይታጎረስ ቴረም። የፓይታጎረስ ቴረም ኮንቨርሽን ምን ይላል? Conversion of the Pythagoras theorem. If a square plus b square which is equal to c square, then angle c which is equal to 90 degree. አይታችኋል? አሁን ይሄንን ኒውት a square plus b square እኩል ነው c square ሆነ ማለት የፓይታጎረስ ቴረም ነው። ይሄ እንደዚህ ተደርጎ ከተሰጠ አንግል c 90 ዲግሪ ይለካል ማለት ነው። እዩ a square ፕላስ b ስኩዌር እኩል ነው c ስኩዌር ከሆነ አንግል c ስንት ነች ማለት ነው? 90 ዲግሪ። c ማለት ሃይፖተነስ ነች። አንግል c ሲል ግን ስሞል ሌተሯ ይችን ሳይሆን ካፒታል ሌተሯን ነው c ያላት እዚህ ጋር። ሶ ከሃይፖተነሱ በስተቃራኒ በኩል ያለችው አንግል ኮንቨርሽን ስንል ለምሳሌ አንግሉ 90 ዲግሪ ከለካ a square plus b square እኩል ነው c square ይሆናል ነበር ያለው። ይሄን ደግሞ ስናገላብጠው ቅድሚያ ይሄ ከተሰጠን አንግሉ 90 ይሆናል ማለት ነው። ስለዚህ ቫይስ ቨርስ ለዛ ነው። For example, which one of the following can be the sides of a right angle triangle? The sides are with the same unit of length. እዚህ ጋር ሳይዶቹ ተሰጥተዋል። በተመሳሳይ ዩኒት ነው የተሰጡት። either in centimeter ሊሆን ይችላል or in meter ሊሆን ይችላል or in millimeter ሊሆን ይችላል። anyhow ዩኒታቸው ተመሳሳይ ስለሆነ ችግር የለውም። እና የራይት አንግል ትራያንግል ሳይድ የሆነው የትኛው ነው? a 5 6 2 b 3 4 5 and c root 5 2 3 so ይሄ እንዴት አድርገን ነው የምንሰራው? በጣም ሲምፕል። አሁን ሶስት ሳይዶች ተሰጥተውናል። ከሶስቱ ረጅሙ that is hypotenuse ነው። ረጅሙ hypotenuse ነው። first identify the longest side, hypotenuse. From the property of right angle triangle, the largest side is the hypotenuse and the other would be the base and perpendicular side. So we can take 2 and 5 as a length of the base and perpendicular side respectively and 6 as the hypotenuse. እዚህ ጋር እንግዲህ 6ን hypotenuse ለምን ረጅሙ ሳይድ ስለሆነ 5 and 2 ደግሞ base and perpendicular አርገን ወሰድን። ስለዚህ ምን አፕላይ እናደርጋለን? ኔክስት ፓይታጎረስ ቴረም አፕላይ እናደርጋለን። b ስኩዌር + p ስኩዌር እኩል ነው h ስኩዌር መምጣቱ። ሶ 5 ስኩዌር + 2 ስኩዌር እኩል ነው 6 ስኩዌር ጋር እኩል ከሆነ ይሄ የራይት አንግል ትራያንግል ሳይድ ነው እንላለን። ስለዚህ 2 ስኩዌር + 5 ስኩዌር that is 4 + 25 which is 29 ይመጣል። but 6 ስኩዌር ማለት 36 ነው። ስለዚህ 36 እና 29 እኩል አይደሉም። ስለዚህ ይሄ ኤ ላይ የምታዩት ሳይድ ሌንግዝ የራይት አንግልድ ትራያንግል ሳይድ ሌንግዝ አይደለም እንላለን። ኦኬ ለምን ካል እዚህ ጋር እንደምታዩት ሌፍት ሃንድ ሳይድ is not equal with right hand side. ኦኬ ምክንያቱም ሌፍት ሃንድ ሳይድ ማለት በሌፍት በኩል ያለው 2 ስኩዌር + 5 ስኩዌር ነው 29 መጥቷል። ራይት ሃንድ ሳይድ ደግሞ የሃይፖቴኑሷ ስኩዌር 36 ነች። ስለዚህ 36 እና 29 እኩል መምጣት ነበረባቸው። አገን ቢ ላይም ስንመጣ እንግዲህ ትልቁ 5 ነው። 5 ሃይፖቴነስ ነው። 3 እና 4 ደግሞ ምንድናቸው? ሳይድ ሌንግዝ ማን ነው? ያ ሳይድ ሌንግዝ ቤዙ ሊሆን ይችላል ኦር ፐርፔንዲኩላር ሳይድ ሊሆን ይችላል።
ስለዚህ እሱንም እንግዲህ የፓይታጎረስ ቴረም አፕላይ እናደርጋለን 3 ስኩዌር + 4 ስኩዌር which is equal to 25 9 ሲደመር 16 25 ነው። ስለዚህ ሌፍት ሃንድ ሳይዱ 25 መጣ። ራይት ሃንድ ሳይዱ ደግሞ 5 ስኩዌር 25 መጣ። ስለዚህ 25 እና 25 እኩል ሆኑ። ያ ማለት ራይት ሃንድ ሳይድ እና ሌፍት ሃንድ ሳይድ እኩል ሆነዋል ማለት ነው። ሶ እዚህ ጋር ቢ ላይ የምታዩት ሳይድ ሌንግዝ የራይት አንግል ትራያንግል ሳይድ ሌንግዝ መሆን ይችላል ማለት ነው። ሲ ላይም በተመሳሳይ ረጅሙን እንወስዳለን። ረጅሙ እንግዲህ 3 ነው 3 ነው። then √5 ስኩዌር + 2 ስኩዌር which is equal to 3 ስኩዌር √5 ስኩዌር ሲሆን 5 ነው and 2 ስኩዌር ሲሆን 4 ነው። 4 + 5 9 ይመጣል and 3 ስኩዌር ሲሆን 9 ይመጣል። ስለዚህ ይሄ መሆን ይችላል ማለት ነው። እዩት 2 ስኩዌር ለዛን √5 ስኩዌር ለዛን 3 ስኩዌር then 2 ለዛን √5 ለዛን 3 ይህን የተጠቀምንበት ሃይፖተነሱን ለማወቅ ነው። hence h which is equal to 3 that means ሃይፖተነሱ 3 ነው እያለ ስለዚህ b ስኩዌር + p ስኩዌር which is equal to h ስኩዌር that is left hand ሳይዱ √5 ስኩዌር + 2 ስኩዌር ሳይድ ሌንግዞቹ ማለት ነው ስኩዌር ሲሆኑ ስንት መጡ 9 መጡ። ራይት ሃንድ ሳይዱ ደግሞ 3 ስኩዌር ነው that is 9 ስለዚህ 9 እና 9 እኩል ሆኑ። ያ ማለት ሌፍት ሃንድ ሳይድ ከራይት ሃንድ ሳይድ ጋር እኩል ሆነ therefore it is a right angle እንላለን ማለት ነው። ኦኬ ሶ በዚህ way መረዳት ያስፈልጋል ማለት ነው። again ይሄን ኤክሰርሳይዝ አሁንም በኤክሰርሳይዝ አካውንት ላይ ታገኙታላችሁ። ይሰራል በቅርቡ። የኤክሰርሳይዝ አካውንቱን ሰብስክራይብ አድርጉት። ስለዚህ ጋይስ እንግዲህ የመጀመሪያው ክፍል ይህን ይመስል ነበረ። በሚቀጥለው ደግሞ በፓርት 2 ትሪግኖሜትሪክ ሬሽዮ የሚል ቶፒክ ይኖረናል ማለት ነው። በዚህ ቶፒክ ዙሪያ የምንመማር ይሆናል። የዛሬው ክላስ ይህን ይመስል ነበረ። ያልገባችሁና ክሊር ያልሆነ ነገር ካለ ኮሜንት ሴክሽን ላይ አሳውቁኝ። ለዚህ ዩቲዩብ ቻናል አዲስ ከሆናችሁ በድጋሚ ሰብስክራይብ፣ ላይክ ማድረጋችሁን እንዳትረሱ። አብራችሁ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። በሚቀጥለው ትሪግኖሜትሪክ ሬሽዮ በሚለው ቶፒክ እስከምንገናኝ በያላችሁበት ሰላማችሁ ይብዛ። መልካም ጊዜ። ባይ ባይ።